የመካከለኛው ምስራቅ ውጥረት ተባብሶ ቀጥሏል። እስራኤል ከሐማስ ጋር በጋዛ ከሄስቦላ ጋር ደግሞ በደቡባዊ ሊባኖስ የገባችበት ጦርነት ኢራንንም ተሳታፊ አድርጓል። እስራኤል ባሳለፍነው ሳምንት በሊባኖስ በፈጸመችው አየር ጥቃት የሄዝቦላ ከፍተኛ አመራር የሆኑትን ሐሰን ነስረላ፣ የኢራን አብዮታዊ ዘብ አዛዥ አባስ ኒፎሩሻን እንዲሁም የሐማስ መሪ እስማኤል ሀኒዬ ላይ ግድያ በመፈጸም ያለባራ ጥቃት ማድረሷ ይታወሳል። ይህንን ጥቃት ተከትሎ ሄዝቦላህን ጨምሮ የየመኑ ሁቲና የኢራን አብዮታዊ ዘብ ቡድኖች የበቀል እርምጃ ጀምረዋል። ትናንት ማምሻውን ኢራን እስራኤልን ለመበቀል ወደ ቴል አቪቭና ሌሎች የእስራኤል ክልሎች በርካታ የባሊስቲክ ሚሳይሎችንና ሮኬቶችን መተኮስ መጀመሯን ቢቢሲ በዘገባው አስፍሯል። ኢራን ጥቃቱን የሰነዘረችው እስራኤል አንድ ከፍተኛ አዛዧንና በአካባቢው በኢራን የሚደገፉ የሚሊሻ መሪዎችን መግደሏን ተከትሎ መሆኑ ተገልጿል። ይህም ከቀናት በፊት በሊባኖስ ዋና ከተማ ቤይሩት ውስጥ የተገደሉት የሄዝቦላ መሪ የሆኑት ሐሰን ናስረላህና የአይአርጂሲ አዛዥ አባስ ኒፎሩሻን የሚመለከት ነው። የኢራን አብዮታዊ ዘብ በእስራኤል ላይ የከፈተውን የባሊስቲክ ሚሳይል ጥቃት አስመልክቶ በሰጠው መግለጫ እስካሁን ወደ እስራኤል ቴል አቪቭና ሌሎች ከተሞች ከ250 በላይ ሚሳይሎችን መተኮሱን አስታውቆ የተተኮሱት ሚሳይሎች ቁልፍ የሆኑ ስትራቴጂክ ቦታዎችን መትተዋል ሲል አስታውቋል። ሚሳይሎቹ ኢላማ ያደረጉት ቁልፍ የሆኑ ወታደራዊና የደህንነት ተቋማትን መሆኑን የኢራን አብዮታዊ ዘብ በመግለጫው ገልጿል። ዘቡ እስራኤል ማንኛውም የበቀል እርምጃ ከወሰደች ምላሹ የበለጠ አውዳሚ ይሆናል ሲል አስጠንቅቋል። የእስራኤል ጦር በጥቃቱ ወቅት በመላው ሀገሪቱ ያሉ ህዝቦች የጦርነት ጊዜ መጠለያ ጣቢያ ውስጥ እንዲቆዩ ትዕዛዝ አስተላልፏል። ዘቡ እስራኤል ማንኛውም የበቀል እርምጃ ከወሰደች ምላሹ የበለጠ አውዳሚ ይሆናል ሲል አስጠንቅቋል። የእስራኤል ጦር በጥቃቱ ወቅት በመላው ሀገሪቱ ያሉ ህዝቦች የጦርነት ጊዜ መጠለያ ጣቢያዎች ውስጥ እንዲቆዩ ትዕዛዝ በማስተላለፍ የሚወጡ መመሪያዎችን በንቃት እንዲከታተልም አሳስቧል። የእስራኤል ጦር ከተተኮሱበት የባሊስቲክ ሚሳይሎች ውስጥ በርካቶቹን አየር ላይ አምክኛለሁ ቢልም አብዮታዊ ዘቡ ከተኮሳቸው ሚሳይሎች 90% ኢላማውን መምታታቸውን እየገለጸ ነው። የአሜሪካ ጦርም በእስራኤል ላይ የዘነቡ ሚሳይሎችን በመከላከል መሳተፉን አስታውቋል። በማዕከላዊ እስራኤልና በደቡባዊ እስራኤል ላይ የተወሰኑ ጉዳቶች ማድረሱን የእስራኤል ጦር አክሎ ገልጿል። የኢራን የሚሳይል ጥቃት መጀመሩን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ናታንያሁ በሀገራቸው ላይ ተሰነዘረውን የሚሳኤል ጥቃት አስመልክቶ በሰጡት መግለጫ ኢራን ትልቅ ስህተት ሰርታለች ሲሉ ተደምጠዋል። ሀይረብ ኢራን ሹፍ ተክፋት እስራኤል በመውት ቲሊም ማምሻውን ኢራን በመቶች የሚቆጠሩ ሚሳይሎችን በእስራኤል ተኩሳለች። ምንም እንኳን የእስራኤል መከላከያ ጥቃቱን ማምከን ቢችልም ኢራን ለሰራቸው ስህተት ግን ዋጋ ትከፍላለች። በኢራን ውስጥ ያለው ገዢ አካል ራሳችንን ለመከላከልና ጠላቶቻችንን ለመበቀል ያለንን ቁርጠኝነት አያውቅም ማለት ነው። በያዝነው አቋም እንጸናለን። ያጠቃንን ማንኛውንም አካል መልሰን እናጠቃለን። ነገር ግን ሳልናገር ማለፍ የማልፈልገው ነገር የእስራኤል ወታደሮች የሚሳኤል ጥቃቱን በመከላከል ረገድ ለተወጡት ሚና ማመስገን እፈልጋለሁ። አሜሪካም በተመሳሳይ ጥቃቱን በመመከቱ ረገድ የተወጣችው ሚና ከፍተኛ በመሆኑ ላደረገችልን ድጋፍ ሁሉ ከፍተኛ አክብሮትና ምስጋና እናቀርባለን። የአሜሪካው ፕሬዚዳንት ጆ ባይደን በበኩላቸው ሀገራቸው ለእስራኤል የምትሰጠውን ድጋፍ እንደምትቀጥል ገልጸው ጥቃቱን የከሸፈና ውጤታማ እንዳልሆነ ተናግረዋል። በአካባቢው የሚገኙ የአሜሪካ ኃይሎች እስራኤልን እንዲረዱና የኢራንን ሚሳይሎች እንዲያጨናግፉ አዟል። በፔንታጎን መግለጫ የሰጡት የአሜሪካ መከላከያ ኃይል ቃል አቀባይ ሜጀር ጀነራል ፓትሪክ ራይደር ወደ ቴል አቪቭ የተተኮሱ ባሊስቲክ ሚሳይሎችን ለማክሸፍ አሜሪካ ብዛት ያላቸው ጸረ ባሊስቲክ ሚሳይሎችን አሰማርታ እንደነበር አረጋግጧል። በተመሳሳይ የእንግሊዝ ጠቅላይ ሚኒስትር ሰር ኪር ስታርመር እንግሊዝ ከእስራኤል ጎን መቆሟንና ራስን ለመከላከል መብቷ እውቅና እንደሚሰጡ ተናግረዋል። የፍልስጤሙ ሐማስ በበኩሉ የኢራንን የሚሳኤል ጥቃት የጀግና ተግባር ሲል ያወደሰው ሲሆን ሁሉም ሀገራት እስራኤልን ለመከላከል በአንድነት እንዲቆሙ ጥሪ አቅርበዋል። ፈረንሳይና ጃፓንም የኢራንን ጥቃት በማውገዝ ድምጻቸውን በማሰማት ግጭቱ የበለጠ ተባብሶ እንዳይቀጥል ለሁለቱም ወገኖች ጥሪ ማቅረባቸው ተጠቁሟል።